ልንገራችሁ፣ እኔን አታቁኝም፣ ዘሬን አታቁም፣ ስለ እኔ ዘር አታቁም። እኔ ዘሬ የአዳም ዘር ነው ብዬ የምናገረኝ፣ የትኛውንም ዘር ወክዬ አይደለም የምናገረው፣ ኢትዮጵያን ወክዬ ነው የምናገረው። እኔ እስልምና፣ ክርስትና፣ ሃይማኖት የጠላውን ዘር ጥንብ ነው ብሎ ያለውን የምከተል አይደለሁም። መጀመሪያ የምፈራው የፈጠረኝን አምላክ ነው። መጀመሪያ የምፈራው እሱ የጠላውን እኔ ዘር ብዬ አልቆምም። ኢትዮጵያ ሲባል ግን እቆማለሁ። አሁንም በኦሮሚያም በትግራይም በአማራም ክልል የሚሞቱ ወገኖቼ፣ አዎ ለነሱ ድምፅ እሆናለሁኝ። ይሄ ሌላ ነው። በአገር ጉዳይ ግን ሲመጣ ደግሞ ይሄ ደግሞ ሌላ ነው። አገራችንን በዓለም ሚዲያ አንገቷን ለማስደፋት ይሄ ደግሞ ያመኛል። አዎ እሱም ብለን ነው የወጣ ነው ሰላማዊ ሰልፍ። ያ ሌላ ይሄ ሌላ፣ አታገናኙት። ያንን ከዚህ ጋር አታገናኙት። ሳይገደል ብላችሁ ነው የወጣችሁት? አይደለም፣ እሱም ብለን አይደለም፣ አገራችንን ብለን ነው የወጣ። ኤምባሲ ሳውዲ ላይ ያለኸው በወገኖች ሞት ቁማር የበላኸው በዘርና ብሔር የተተበተብከው ዛሬ ነግርሃለሁ፣ አድምጠኝ ከልብህ። ሕፃን እያለቀ ጭካኔ ይቅርብህ፣ ወይ ውረድ ወይ ፍረድ፣ ወኔ ይደርብህ። የላይኛው ጌታ ፈጥኖ ሳይፈርድብህ ሥራህን አየነው ማስመሰል ይቅርብህ። ቀደዳና ውሸት መቼም አያልቅብህ። ሌላ ምን እላለሁ? የሪያድ ኤምባሲ እሱ ይፍረድብህ። ሁሉም በየቤቱ ክፋት እየገዛ ዘንድሮ ሳጀብ ነው በደላችን በዛ። የሪያድ ኤምባሲ ቤቱ ተጎልቶ ወገን ለምን ይሙት በረሃብ ተጎድቶ። የሚያቀብል ጠፋ የሚረዳ ሞልቶ። አቤት አንቺ ምድር ሐዘንሽ በረታ፣ ከአገር እስከ ውጭ ልቅሶና ጋጋታ። ሰው ሞልቶ ሰው አጣን አቅማችን ተረታ። አዎ በድለናል፣ ኃጢአታችን በስቷል፣ ይቅር በለን ጌታ። የአማልክቶች አምላክ የጌቶቹ ጌታ፣ የአማልክቶች አምላክ የጌቶቹ ጌታ፣ አንተው የለመንኩህ ጠዋትና ማታ፣ ፍጥረት እንድትሰጠኝ የጸለይኩኝ ለታ፣ ልመናዬን ሰምተህ ሳትቆይ ለአፍታ፣ ሰጠኸኝ ልጆችን የልቤን መከታ። በወጣትነቴ የሚሰጡኝ ደስታ፣ እድሜ ሲገፋ የሚሆኑኝ ዋልታ፣ በደንብ ሳላጣጥም በሰጠኸኝ ደስታ፣ ሕይወትን ሊያጨልም በሐዘን ሊረታ፣ ልጆችን ሲያብሳቸው ከተኙበት ቦታ፣ አፍሶም ሲያስገባቸው ከጨለማ ቦታ፣ ውሃም ሳይሰጣቸው በረሃብ ሊረታ፣ ትናንት የሰማኸኝ ሳትቆይ ለአፍታ፣ የአማልክቶች አምላክ የጌቶቹ ጌታ፣ ምን ነው የዘገየ በሐዘን ማዕበል እንደዚህ ስመጣ። ሳውዲ አረቢያ ላይ በእስር ቤት ለሚሰቀ ወገኖች፣ እስኪ ሰውን በሰውነቱ ማክበር እንጀምር። ባለው ሀብት ሳይሆን፣ በማንነቱ ሳይሆን፣ በሃይማኖቱ ሳይሆን፣ በጾታው ሳይሆን፣ ባለው መኪና፣ ባለው ቤት ሳይሆን፣ በሚኖርበት ሀገር ሳይሆን፣ በማንነቱ እስኪ ማክበር እንጀምር። ከዛ በኋላ ለውጡን እናያለን። ያላከበሩን ያከብሩናል። አሁን ላይ ውሻ በቀደደው ጅብ ይገባል ነው ነገሩ። ሳውዲ አረቢያ ላይ አይደለም አዋቂዎቹ እንደኔና እንደናንተ ምንም የማያውቁት ሕፃናት ዋጋ የሚከፍሉ የእኛን መከፋፈል የእኛን ክፍተት ስላዩ ነው። አሞኛል። ሄሎ ሄሎ። አይዮ ሰላም አለይኩም። ንሽት ደህና ነሽ? አልሐምዱሊላህ። ልጆች እየሞት ነው። ይሄ ልጁ ደግሞ ዳና ዳን የሚባለው ዝም ብሎ ውሸት ነው። የመጣም የለ ምንም ያለ ነገር ምንም ነገር የለም። ኦኬ። ከየት? ከኤምባሲ ማለት ነው? መጡ፣ ሄዱ፣ ወጡ ምናምን የሚባለው ውሸት ነው። እሺ። እኛ ጋር ለራሱ ትላንትና ሞቶባቸው ይኸው ታቅፈው ቁጭ ብለዋል። ይኸው ስልክ ደግሞ ከሻፍ ነው ያለው፣ ማየትም አንችልም። ሬሳ በዚህ ሰዓት እስር ቤት ውስጥ ሬሳ ታቅፎ ያሉ ሰዎች አሉ፣ እዚህ አሉ። አዎ፣ ተይዘው ያኔ ልጆቻቸው ሞቶባቸው ቁጭ ብለዋል፣ እያለቀሱ ነው ያሉት። እዛው ሬሳው ከነሱ ጋር ነው። ልጁ አሁን እዚህ ደውለው አምባሲ እንድ ብሏል፣ እንደዚህ ብሏል። ውሸት ነው። ምንም ነገር የመጣም የለም ያየም የለም።
እሺ አንድ እንደው ትልቅ ሰው ደግሞ ታሞ እንደው አሁን አፋፍ ላይ ነው ያለው ሞት አፋፍ ላይ ማለት ነው ሊሞት ማለት ነው ህፃኖቹ ደግሞ እሺ ወጣሁን ሞተ ተቀፈን ተቀምጣናል እኔ አሁን ወደ ሽንት ቤት ቦታ ሆኔ ነው ማናገር ማናገር መቼም ለቅሶ በለቅሶ ነው ማለት ነው እና ቆም ይባለው ምን ይባለው ውሸት ነው ሞት ተጎሩ አሁን ዳኔ ብሏል ምን ብሏል ምን ብሏል የሚባለው ውሸት ነው ውሸት ምንም ነገር የለም እኛ ጋር የመጣም ሰውም የለም ያየንም ሰው የለም የስንት አመት ህፃን ነው የሞተው እናንተ ጋር የኝ አንዱ 11 ወር ልጅ ነው ገና አንዱ ገና ያመት ከምናምን ነው እና ምንም ነገር የለም እምባሲ መጥቶ ነበር ሄዶ ነበር መጥቷል ምን ጭራሽ ውሸት ነው ውሸቶች ናቸው ሲጀመር ሪያድ ምንም እየተሰራ አይደለም ሲጀመር መጥቶ እንኳን እንዴት ሆናችሁ ለህፃኖቹ እንደዚህ የለም የሐማሙ ጠጡ ነው ያለ ነው እየጠጣ ነው ያለ ነው የሞቀው ውሃ በዛ ደግሞ ከይፍ የለም በር አይከፈትም ሙከይፍ ዝም ብሎ ሙከይፍ አለ ይባላል ዝም ብሎ ውሸት ነው ውሸት እሺ ለምን አንድ ጓደኛዬ ላጋጣሚ መጣሪያ ሰርቶላት ደውላ ነበርና እንደዚህ እንደዚህ ብለዋል አምባሲ መጥቶ ነበር እየተባለ ነው የት ነው የገቡት የገቡትን ያሳዩና አውጥተው ለምን ሚዲያ ላይ አወጡትም ለምን ቀጥታ ትክክለኛ አምባሲ የሚሰሩ ከሆነ ለምንድን ነው ብቅ የሚያደርጉት ለምን ይዋሻል ጊዜን የተቀመጥነው እያለን እዛ ውጪ ሬሳው ከእናንተ ክፍል አልወጣም እንዴ ሬሳው ማንም ያወጣ የለም ለምን ሬሳ ታቅፋችሁ ቁጭ ብላችኋል እናንተ በዚህ ሰዓት ሬሳ ታቅፈን ተቀምጠን እዚያ እንደዚህ ነው እንደዚያ እንደዚህ ለምን የውጭ ሰው ለምንድን ነው የሚሉ የአማልክቶች አምላክ የጌቶቹ ጌታ የአማልክቶች የትኛው የዓለም ህዝብ ነው እንዲህ የሚደረገው አሜሪካ ባለፈው ተናግሬያለሁ አንድ ህፃን ልጅ የአሜሪካ እስር ቤት ውስጥ ወርውረ ቢሆን ኑሮ ዛሬ አሜሪካ የምታደርገውን ነገር እናውቅ ነበረ። ዓለም ላይ ግን ፍርድ የለም፣ እውነተኛ ፍርድ የለም። እቺ ዓለም ፌር አይደለችም። ለአንዳንዱ ልክ እንደ ዶሮ ነው፣ በዶሮ ትመሰላለች። ለአንዳንዱ እንቁላል፣ ለአንዳንዱ ኩስ፣ ለአንዳንዱ እንቁላል፣ ለአንዳንዱ ኩስ የምትጥል ዓለም። ብራዘር፣ እቺ ዓለም ፌር አይደለችም። እነ ሂማን ራይት ዋች እነ አምነስቲ ኢንተርናሽናል ዌር አር ዩ ቢቢሲ ሲኤንኤን አልጀዚራ የት ናችሁ? ሼም ኦን ዩ። ህፃናት እያለቁ ህፃናቶች እየሞቱ በእስር ቤት ህዝብ እየተሰቃየ ሴቶቻችን እየተበደሉ ዌር አር ዩ ሼም ኦን ዩ። ስለ ኢትዮጵያ ዘግቡ እናንተ ዛሬም እድሜ ልካችሁን። በጣም ነው የሚያሳዝነው ሜ በጣም ነው የሚያሳዝነው። ህሊና ሲኖራቸው ነው በትክክል መረ ኒውዮርክ ታይምስ ቢቢሲ አልጀዚራ ሲኤንኤን የት ናችሁ ያላችሁት? ተናገሯ የት ናችሁ? በሌላ ጉዳይ ሲሆን እያነፈነፋችሁ አገራችንን ለመጣል አንድ ላይ ተባብረ ትሰራለ የት ናችሁ? እየነገርኩን ያለሁት እዚህ ውስጥ የምትከታተለኝ ባንዳ፣ ዛሬም ህዝባችን እየሸጥክ ያለ ባንዳ፣ ኤምባሲ ውስጥ ምሰራ ሊሆን ይችላል፣ የትም ሊሆን ይችላል፣ ገንዘብ እየተከፈለ ብዙ ወንድምቶቻችን ላይ ስቃይ የምታበዙ ባንዳዎች፣ እመኑኝ ማትመኑኝ፣ ሂሳብ እንወራረዳለን። ከእናንተ ጋር ሂሳብ እንወራረዳለን። እየሞተ ያለው ነፍስ ነው፣ እየተሳቃዩ ያሉት እህቶቻችን ናቸው። እመኑኝ አትመኑኝ፣ ዋጋችሁን ከሰማይ ከምድር ከእኛም ትቀበላላችሁ። ሩቅ አይደለም፣ ተሰባስበን የምንኖርባት ምድር ላይ ገብተን እኛም እንደሌላው ዓለም ተደራጅተን ሰርተን እኛም ተከብረ የምንኖርበት ጊዜ ሩቅ አይደለም። Believe me or not, it's a, what a shame on you. CNN, BBC, Al Jazeera, what a shame on you. What a shame on you, man. እየነገርን ያለው ማንም ልትሆን ትችላለ፣ ተለቅመት ወጣት አለ። በኤምባሲ ውስጥ የተሰገሰክ ዛሬም ያለጻ በህዝባችን ድምፅ ለህዝባችን ድምፅ ማትሆን በሙሉ እየነገርን ያለ ነው። ራስን በደንብ አውቀር የምታውቀው ተለቀመና ትወጣት አለ ከተዘበዘብክበት ኤምባሲ ሳይቀር። እኛ ካሪ አይደለንም ይሄ ህዝባችን እያለቀ ጸጥ ምትል ማለች እዛ የኛ ህዝብ ግን በመከራና በስቃይ ውስጥ ምናምን ያለው ሌላ መግለጫ ለማውጣት ትሮጣላችሁ። ህዝብ ግን እያለቀ ነው በየእስር ቤቱ። እናንተን እግዚአብሔር ገና ይፋረዳችኋል። አንፋታችሁም፣ እየነገርኩ ነው ያሉት። አንፋታችሁም፣ እስከ መጨረሻ ነው ማንፋታችሁ። ያ አገራችን አታፈርሷትም። ለማንኛውም እኔ ዛሬ በጣም አስገርሞኛል። ኢትዮጵያ የቁርጥ ቀን ልጅ ነህ። ድል ለእናንተ ይሆናል። አንበሳ ወንድሜ ጥቂት ጊዜ ነው መስሏል፣ ተናግረናል። እንቁራሪቷ ብያለሁ ባለፈውም፣ አሁንም ልድገመው። እንቁራሪቷ ባህር ውስጥ ሆና ስትጮው የባህሩ ባለቤት የሆነች ይመስላታል። ብዙ
አሳዎች ጸጥ ስላሉ ማለት ነው። ምረ እንቁራሪት እየተነሳ ብትጮ ኢትዮጵያ ላይ የፈለከውን ብታደርግ ምንም አታመጡም። ሶ ኢትዮጵያኖች አይዞን እንጀግናለን ብራዘር፣ በዚህ ጊዜ እንተያያታለን የነገርን ያለን። ምረ ኢትዮጵያ ልሸጥ ያሰብክ ባንዳ ከምዕራቡ ዓለም ጋር ሊሆን ይችላል፣ ኢትዮጵያ ውስጥ ካለ አምታች አጭበርባሪ ጋር አገር ለመሸጥ የተነሳ በሙሉ እንዴት እንደምናስቆም እናሳያለን።